ከደርግ ጋር የሚካሄደው ጦርነት በጦፈበት ሰዓት ከደርግ ጋር በመደራደር አንድ የመኪና መንገድ ከጦርነት ቀጠና ውጭ እንዲሆን ተደረገ። ከደሴ ጀምሮ በመቀሌ በኩል እስከ አዲግራት ድረስ ያለው ዋናው መንገድ እኛም ዝር እንዳንልበት ደርግም ለሌላ ዓላማ እንዳይጠቀምበት ተፈራርመን በዚች መስመር ከአዲስ አበባ ከደሴ እህል ተጭኖ ወደ መቀሌና አዲግራት የሚደርስበት በመንግስታዊ ያልሆኑ ድርጅቶች ከደርግ ጋር ተደራድረን ተስማምተን የኖርንበት አጀንዳ ይሄ ብቻ ነው። የምግብ እርዳታ ላይ ብቻ ነው። በሌላ ጉዳይ ላይ ከደርግ ጋር ተደራድረን ተስማምተን ያደርንበት የለም። በምግብ እርዳታ ላይ ግን የምግብ ጉዳይ ስለሆነ የህልውና ጉዳይ ስለሆነ በነጻ ግዛታችን መሀል ለመሀል ላይ ያልፍ የነበረ መኪና አንጠቅም፣ መኪና መንገድ ዝር አንልም፣ ብቻ በዚች መንገድ እህል አንቀሳቅሱ፣ ምንም አይነት አደጋ እንዳይደርስበት እህሉ እንቆጣጠራለን፣ በዚህ አካባቢ ምንም አይነት ውጊያ እናካሄድም ብለን ቃል ገብተን ተስማምተን ፈርመን መንግስታዊ ያልሆኑ ድርጅቶች ከደሴ ከጎንደር ከአዲስ አበባ እህል እየተጫነ ወደ ነጻ ግዛታችን የሚመጣበት ሁኔታ ፈጥረን ነበር። ህወሓት የሰራው ስራ ህብረተሰቡን ማስራብ ሳይሆን ባለው አቅም ሁሉ መመገብ ነው። ይህ የሆነበት ምክንያት ህወሓት ለህብረተሰቡ ታማኝነት ስለነበረው ብቻ አይደለም። ይህ የሆነበት ምክንያት ህወሓትም እንደ ንጉሱ የትግራይ ህዝብ በረሀብ ያለቀለት በነጋታው እንደሚሞት እርግጠኛ ስለነበር ነው።